ረፍት ጊዜን በያላችሁበት እንመኛለን። ስለጤናችን በርካታ ሐሳቦች እናነሳለን። ዛሬ ሉፐስ ኤሪታማተስ ይባላል። ህመም ነው። አሁን በሀገራችን እየሰማነው መተናል። ምንድነው? ከምን ይመጣል? እንዴት መከላከል እንችላለን? ዛሬ ምን እንነጋገርበት ሐሳብ ነው። እዚህ ዶክተር ሳምራዊት ጌታቸውን ጋብዤላችኋለሁ። የቆዳና የአባላዘር ስፔሻሊስት ሐኪም ናት። ከኮሪያ ሆስፒታል ነው የመጣችው። እንኳን ደህና መጣሽ። እሺ፣ እንኳን ደግ ቆየሽ። ምንድነው ሉፐስ ኤሪታማተስ በሚል እንጀምርና ምልክቶቹን እንመለከታለን። ሲስተሚክ ሉፐስ ኤሪታማተስ ብለን የምንጠራው በተለምዶ የመከላከያ ስርዓት ራሳችንን ከበሽታ የማዳን ወይም የመከላከል ስራ የሚሰሩ የሴሎች አሰራር ሲስተም ነው። ይሄ በሉፐስ ኤሪታማተስ ጊዜ ግን ይዛባና እነዚህ ሴሎች ራሳችንን ከመከላከል ወይም ከበሽታ ከመጠበቅ ይልቅ የተለያዩ ቆዳን ጀምሮ የተለያዩ የውስጥ ክፍሎቻችንን ማጥቃት ይጀምራሉ ማለት ነው። ይሄ ሲከሰት ጉዳት ይከሰትና የህመሙ ሁኔታ ይመጣል ማለት ነው። ምን አይነት ጉዳቶች ይታያሉ? በተለይ ሴቶች ላይ ያመዝናል፣ ወንዶች ላይ አለ ይሄ ህመም? ምልክቶቹስ ምንድን ናቸው? ያው ምልክቶቹ የተለያዩ ምልክቶች አሉ። መጀመሪያ ምክንያት ተብሎ ከሚጠሩት ውስጥ አንደኛው ጄኔቲክ ፋክተር የሚባል አለ። ያ ምክንያት እነዚህን የመከላከያ አቅማችንን ባልሆነ አግባብ እንዲነቃቃ የሚያደርግ ነው። ሁለተኛው ደግሞ ኢንቫይሮንመንታል ወይም ደግሞ የአካባቢያዊ ጫናዎች ናቸው። የአካባቢያዊ ጫናዎች አንደኛ በተለይ በጣም በዚህ በሽታ ላይ በዋናነት የፀሐይ ጨረር ወይም ደግሞ ዩቪ ራዲዬሽን አንደኛው ጫና ፈጣሪ ሲሆን፣ ሁለተኛ ደግሞ በተለያየ ምክንያት የምንወስዳቸው መድኃኒቶች ወይም ደግሞ ተዋሲያን ደግሞ ቫይረስን ባክቴሪያም እነዚህን እንትን ሊያደርጉ ይችላል። በሶስተኛ ደግሞ ሆርሞን ነው። ሴቶች ላይ ስላልሽኝ ያው ሆርሞንን መጥቀስ ፈልጌ ነው። ሆርሞን ደግሞ ስፔሻሊ በዋናነት ኢስትሮጅን የሚባለው ሆርሞን ከዚህ በሽታ ጋር ይገናኛል ማለት ነው። ስለዚህ እነዚህ ሶስቱ ተደራርበው በሰውነታችን ላይ የተለያየ ጉዳትን ያመጣሉ። ምልክቶቹ ብለን ስንል የተለያየ አካላታችን ላይ የተለያየ ምልክቶች ይሆናሉ። ስለዚህ የቆዳና የመገጣጠሚያ ክፍላችን መጀመሪያ የሚጠቁት ወይም ደግሞ ብዙ ጊዜ የምልክቶቹ የበሽታው መገለጫዎች ቶሎ የሚታዩት እነሱ ላይ ነው። ስለዚህ ምልክቶቹ ለምሳሌ መገጣጠሚያዎች ላይ የመገጣጠሚያ ቁርጥማቶች፣ የእጃችን ትናንሽ አጥንት መገጣጠሚያዎች ማበጥ፣ ሲነካ ማበብ፣ እንዲሁም ደግሞ አልዘረጋም የማለት አይነት ስሜት ብዙ ጊዜ መጀመሪያ ላይ የሚከሰት ሲሆን ከዛ ደግሞ ቆዳ ላይ የሚታዩ ሽፍታዎች አሉ። ስፔሻሊ ቆዳ ላይ ፊታችን ፀሐይ ሲነካ የሚባባስ ጉንጫቻችንና አፍንጫችን ላይ የቢራቢሮ ቅርጽ ሰርቶ የሚወጣ የቆዳ መቅላት እንዲሁም መቆጣት፣ እንደዚሁም ደግሞ ቀረብ ብሎ ሲታይ የተወሰነ የማበጥና በጊዜ ሂደት ደግሞ የመቀርፈት ትናንሽ ድርቀቶችን ፈጥሮ የመቀርፈትና አንድ ቀስ ሲል ደግሞ የመጥቆር ማዲያት የሚመስል አይነት ምልክት ያሳያል ማለት ነው። ይሄ በዋናነት ያሉት ናቸው እንጂ የቆዳ መገለጫዎቹ ብዙ ናቸው። ቆዳ ላይ የሚወጡት ሽፍታዎች እንዳልኩሽ ከፀሐይ ጨረር ጋር በጣም ስለሚገናኙ ብዙ ጊዜ ፀሐይ የተጋለጡ ፓርቶቻችን፣ የፀሐይ ሽፍን የማይሆኑ ፓርቶቻችን ላይ የሰውነት ክፍሎች ላይ ሽፍታዎቹ ይከሰታሉ ማለት ነው። የአፍ ውስጥ መቁሰል፣ ፀጉራችን መሳሳትና መሰባበር፣ ሰውነቶቻችን ላይ የሚወጡ የትናንሽ የቀሉ ጉብ ጉብ ያሉ እግር እጅ ላይ የሚወጡ ትናንሽ ጠፍጣፋና የቀሉ አንዳንዴም ደግሞ ጉብ ጉብ ብለው የሚታዩ ሽፍታዎች ሊከሰቱ ይችላሉ። አንዳንዴም ደግሞ ሳንቲም የሚመስሉ እና የግራጫ ከለር ዙሪያቸው ደግሞ ጠቆር ብሎ መሀላቸው ነጣ ብሎ የቆዳ ቀዳዳዎች ላይ ቅርፊት በመሰግሰግ ይሄ የቆዳ ቀዳዳን እንዲሰፋ አድርጎ የሚያሳይና በጊዜ ሂደት ደግሞ ወደ መንጣት እንዲሁም ደግሞ ወደ ቆዳ መሳሳት የሚያመጡ ብዙ አይነት መገለጫዎች አሉት ማለት ነው። ቆዳን አካባቢ ላይ ሽፍታዎች፣ ሌሎች ነገሮች ስለሚያመጣ ቀለል አድርገን የማየት ነገር ችላ ይባላል በጣም እና ብዙ የሰውነታችን ክፍል ያጠቃል ይሉታል። በዋናነት ደግሞ ለህይወትም አስጊ ተብሎ የሚታሰበው ኩላሊት ላይ የሚያመጣው የኩላሊት መድከም ነው። ይሄ ምንድን ነው? ከግማሽ በላይ የሚሆኑት ታካሚዎቻችን ሲመጡ የኩላሊት ጉዳት ይዘው ነው የሚመጡት። ይሄ ኩላሊት ጉዳት ደግሞ የማጣራት ድካም ያመጣል። ኩላሊት እጥበት እንዲሁም ንቅለ ተከላ ሊያስፈልጉላ ይችላል ማለት ነው። ደረጃ ይኖረዋል። በሽንትና በደም በሚመረመሩ ደረጃዎች አልፎም ሲያስፈልግ ደግሞ ከኩላሊት ተቆንጥሮ ምርመራ ተወስዶ ሲስተሚክ ሉፐስ ኤሪታማተስ መሆኑን ለማረጋገጥ የሚደረጉ ምርመራዎችን በማድረግ ወደ ሕክምና ውደት መግባት ይቻላል። የደም ሴሎቻችንን ያጠቃል። የደም ሴሎቻችንን ማጥቃት ማለት ነጭ የደም ሴሎቻችን በጣም ይቀንሳሉ። ይሄ ማለት ለበሽታ የተጋለጠነን ማለት ነው።
የመከላከያ አቅማችን በተገቢ ሁኔታ አይደለም እየተነቃቀና እየሰራ ያለው። ስለዚህ ለበሽታም የተጋለጡ ናቸው እነዚህ ሰዎች። በተለይ ደግሞ የደም አነስ ያመጣል። አንዳንዴ ደም እንዳይደሙ ደም መፍሰስ እንዳይከሰት የሚያደርጉ የሰውነታችን ሴሎች አሉ። እነሱም በጣም ስለሚያንሱ የደም መፍሰስም ሊያመጣ ይችላል። ልብ ላይ ደግሞ የልብ ሽፋን መቆጣት፣ ከዛ ደግሞ አልፎ ውሃ መቋጠር፣ የልብ ጡንቻዎች መቆጣት ሊያስከትል ይችላል። እንዲሁም የልብን የደም ስሮች ቱቦቹን የማጥቃት ባህሪ ያለው። ሳምባ ላይ ደግሞ የሳምባ ሽፋንን ያጠቃል። የሳምባ ሽፋን ሲጠቃ ደግሞ ውሃ የመቋጠር ነገር ይመጣል። ከዛ ደግሞ የሳምባ ምች በጣም የተጋለጡ ናቸው እነዚህ ሰዎች። ስለዚህ የደረት ህመም፣ ትንፋሽ ማጠር ይዘው ሊመጡ ይችላሉ ማለት ነው። በሌላ ደግሞ የነርቭ ስርዓቶቻችንን በጣም ሊያዛባው ይችላል። ነርቭ ላይ ለምሳሌ የሚጥል አይነት በሽታ እንደዚህ ራስን ስቶ የማንቀጥቀጥ አይነት በሽታ ሊያመጣ ይችላል። የሙድ መዛባቶች አንዴ ከፍ አንዴ ዝቅ፣ ዲፕሬሽን ውስጥ የመግባት ወይም ደግሞ የማገናዘብ ችግር፣ ይሄ ኮግኒቲቭ ኢምፔርመንት የምንለው የማገናዘብ፣ የማሰብ፣ የመናገር፣ የማስተዋል፣ ሎጂካል የመሆን ችግር ሊያመጣ ይችላል ጭንቅላት ውስጥ። አልፎ ተርፎም ስትሮክ ሊያስከሴት ይችላል። ስለዚህ በጣም ዘርፈ ብዙ ነው የበሽታው እንትን በጣም ከቀላል ወይ ሲምፕል ሽፍታ እስከ ከባድ የኩላሊት ድክመት ሊያመጣ ይችላል ማለት ነው። አዎ፣ በተለይ ብዙ ጊዜ አሁን ስማቸውን ራሱ ሰምተን የማናውቃቸው የህመም አይነቶችን እየሰማን ነው። ብዙ ጊዜ እንደውም ይሄን ህክምና ለማድረግ ወደ ውጭ ሀገር ነበረ ናሙናም ተልኮ ረጅም ያሉ ቀናቶች ይፈልግ ነበር። አሁን ሀገራችን ላይ እየሰማን ነው እና ቀድሞ መከላከል ይቻላል። በተለይ ወጣትነት እድሜ ላይ ስለሚያጠቃ ብዙ ሴቶች ብዙዎቻችን አደጋ ውስጥ መሆናችን የሚያሳይ ነው እና ቀድሞ መከላከል ይቻላል። አዎ፣ ይሄ በሽታ ሴቶች ከወጣት ሴቶችን ያጠቃል። እንዳልኩሽ ከ16 እስከ 30 እስከ 40 ያሉ ሴቶችን ነው በጣም የሚያጠቃው። ጥቁሮች ላይ ደግሞ ይበዛል። ጥቁሮ አፍሪካ አሜሪካንስ ወይ ሂስፓኒክስ የሚባሉት ላይ ለምን ይሆን ግን ጀስ ጥናቶች ናቸው ይሄንን የሚያሳዩት እንጂ ስፔሲፊካሊ የተባለ ነገር የለም። ያው ለዚህ ጥሩ ማሳያ የምትሆነን ያው ሰሊና ጎመዝ ናት። ታዋቂው አሜሪካዊ ዘፋኝ በትውልድ ግን ሜክሲካዊት ናት እና ሂስፓኒኮችን እንደሚያጠቃ በዚህ ማሳያ ልትሆን ትችላለች። እንዲሁም ደግሞ ለበሽታው ግንዛቤ ሰው እንዲኖረው ለማድረግ ማለት ነው እና ሁለቱም ኩላሊቶቿ ፌል አድርገው ወይም ደግሞ ደክመው የተሳካ ንቅለ ተከላ አድርጋ አሁን ህይወቷን በሰላም እየመረች ትኖራለች ማለት ነው። ግን ቀድሞ መከላከሉ ላይ ሁሌ መስራት አለብን እና ይህንን ህመም እንግዲህ ቀድመን መከላከል የምንችለው እንዴት ነው የሚለው እናንሳ። አንደኛ ይሄ በሽታ እንዳይከሰት ማድረግ አንችልም ሙሉ ለሙሉ ማለት ነው። ከተከሰተ በኋላ ግን እንዳልኩሽ በቀላሉ በሽታው ስር ሳይሰድ ሌላ ውስጣዊ እንደ ኩላሊት፣ ሳምባ ወይም ደግሞ ልባችን ላይ ምንም በተለይ ደግሞ የሚፈራው ኩላሊት ነው እሱ ላይ ጉዳት ሳያደርስ ወደ ሕክምና በመሄድ ምርመራዎችን በማድረግ እና የሕክምናው ሂደት ውስጥ በመግባት ያው ሕክምናው የሚሰጠው እንደ ተለያየ የሰውነት ክፍላችን ይለያያል። የልብ ወይም ደግሞ የኩላሊት ሲሆን የተለያየ አይነት ሕክምና ሊኖረው ይችላል። ያው ኩላሊት እንዳልኩሽ የንቅለ ተከላው እንዳለበት የኩላሊት የድክመት ደረጃ በደምና በሽንት ምርመራ ታግዞ ሕክምናው በዛ ሊካሄድ ይችላል። ስለዚህ በዋናነት መከላከል የምንችለው ፀሐይ ነው ብለናል። አንድ ምክንያት ከሆነው ውስጥ ፀሐይ ስለሆነ የፀሐይ መከላከያ በጣም ጨረር ባለበት ሰዓት አለመውጣት፣ ከቀኑ 4 ሰዓት ስፔሻሊ እስከ 9 ሰዓት ላይ ኃይለኛ ጨረር ባለበት ሰዓት ተጋላጭ አለመሆን፣ ከዛ ደግሞ ሰንስክሪኖች ወይም ደግሞ የፀሐይ መከላከያ ክሬሞችን በአግባቡ መጠቀም ቢቻል ጠዋት ተቀብተን በየ4 ሰዓቱ እየደገምን ከፀሐይ ራሳችንን ጉዳት መቀጠል እንችላለን። ከዛ እንደ ማንኛውም በሽታ ደግሞ አመጋገባችንን በማስተካከል የህይወት ዘይቤያችንን በማስተካከል ማጨስ የሚያጨስ ሰው ማጨሱን በማቆም ኤክሰርሳይዝ በማድረግ ሰፕሊመንቶቹን በመውሰድ ከበሽታ ራሳችንን በመጠበቅ በሽታው እንደዚህ በጣም ተባብሶ እንዳይሄድ ማድረግ ይቻላል ማለት ነው። እንግዲህ የህክምና ሂደቱን በተወሰነ መንገድ እኔ ምናልባት በቤታችን ማድረግ የሚገቡ ነገሮች ካሉ አለፍ ብለን ወደ ህክምና ተቋማት ስንመጣ ምን አይነት የህክምና ሂደት አለው የሚለው እናንሳና እናጠቃል። ያው የህክምና ሂደቱ አንድ ታካሚ እነዚህ ምልክቶች ይዞ ወደ ጤና ተቋም ሲመጣ የተለያዩ ቃለ መጠይቆች እንዲሁም ምርመራዎች እናካሂዳለን። በተለይ ደግሞ አውቶኢሚዩን ማርከርስ የሚባሉት ይሄ የማጥቃቱን የሚያረጋግጥልን ሁኔታ
በደም እናሰራለን ከዛ ደግሞ የደም ምርመራ ያው የደም ሴሎችንም ስለሚያጠቃ ከዛ የሽንት ምርመራዎች ደግሞ አንዳንዴም የኩላሊት ናሙና ተወስዶ የመሰራት ሂደቶች እናረጋለን የመጣው ታካሚ በትክክል የኤስኤልዲ ታማሚ ነው የሚለው ለማረጋጋት የምንጠቀማቸው መስፈርቶች አሉ ለምሳሌ 17 ወይም 11 የተለያዩ መስፈርቶች አሉ ከዛ ውስጥ አራቱ ለምሳሌ የቆዳ ላይ የሚታዩ ናቸው ቆዳ ላይ የሚታዩ መስፈርቶች ናቸው ስለዚህ በጣም በቀላሉ ሰውየው ሳይሰራጭበት ወደ ሌላው ክፍል ሳይሄድበት የቆዳውን በቆዳው መከላከል ይችላል ማለት ነው ስለዚህ እነዚህ መስፈርቶችን ሲያሟላ ታማሚ ይሆናል ታማሚ ነው ብለን እንነግረዋለን ለበሽተኛው ከዛ እንደ ተቆጣው የሰውነት ክፍል ለምሳሌ ቆዳ ከሆነ የፀሐይ ክሬሞች ደሞ የተቆጣውን ፊት ደሞ የማርገብ አይነት ለማርገብ የሚረዱ ክሬሞችን ሰጠዋለን ከዛ ደሞ ለምሳሌ ያጥንት ቢሆን የሚዋጥ መድኃኒት ሊወስድ ይችላል ብዙ ጊዜ ህክምናው በመድኃኒት የሚዋጥ ነው የሚሆነው የልቡም እንደ ተጎዳው የሰውነት ክፍል የተለያየ ህክምና እና የተለያየ ስፔሻሊስቶችን ያያል ማለት ነው እና በጋራ ነው ህክምናው የሚሆነው ስለዚህ እንደው ታካሚዎች ብዙ ጊዜ አሁን ፊታቸው ላይ እንደዚህ መቆጣት ነገር ሲታይ በተለይ ጥቁር ሴቶች ላይ ችላ ይባላል ምክንያቱም ከማዲያት ጋር ስለሚመሳሰል ማለት ነው ማዲያት ግን የመቀርፈት ወይም ደግሞ ከፍ ብሎ የማበጥ ይሄ አፍንጫን እና እንትንም የሚያዝ ባህሪ የለው ማዲያት የቀለም በፀሐይ ምክንያት የቀለም የቆዳ የሚያመርቱ ቀለም የሚያመርቱ ሴሎች የመነቃቃትና የቀለም ችግር ነው እንጂ የመቆጣት ውስጣዊ ጉዳትን ብዙ ጊዜ አያሳይም እንደዚህ ስለዚህ ይሄንን ሴዎች ይችላል ከማለት ይልቅ ወደ ጤና ተቋማት በመምጣት ወደ ምርመራዎችን የተለያዩ ምርመራዎችን በማድረግ ሊኖርባቸውም ላይኖርባቸውም ይችላል ዳርኮች መስፈርቱ ነው ያንን ነገር የሚወስነው ብዙ ጊዜና እንደዛ ማድረግ ይቻላል ማለት ነው እና አንዳንድ ጊዜ ደግሞ ያው ሁሉም ላይ ባይሆን ለምሳሌ እርግዝና ላይ ሊባባስ ይችላል ስለዚህ ሴቶች እንደዚህ በሽታ ያለባቸው ሴቶች አንደኛ ክትትል በቂ ክትትል ማድረግ አለባቸው አንዴ ምንም ምልክት ላይታይ ከዛ ደግሞ ሊጠፋ ተመልሶ ደግሞ የማገርሸት ባህሪ ያለው ስለዚህ እንደዚህ ታማሚ የሆኑ ሰዎች ከማርገዛቸው በፊት ምንም አይነት ምልክት ሳይኖራቸው የሰውነታቸው ውስጥ የመቆጣት ሂደቱን በጣም ከረገበ በኋላ ወደ እርግዝናው እንዲሄዱ እንመክራለን ምክንያቱም በጣም ትንሽ ፐርሰንት ከመቶ 1% ቢሆንም አንዳንድ ጊዜ ህፃናት ላይም የልብ ድካም ሊያስከትል ይችላል የጨቅላ ህጻናቶች ላይ በጣም ነው ትንሽ ነው ፐርሰንቱ ቢሆንም ግን አንዳንድ ጊዜ ደግሞ የማስወረድ ጽንሱ ውስጥ እንዲጠፋ የሚያደርግ ነገሩንም የተወሰነ በተወሰነ ደረጃ የመጨመር ባህሪ ስላለው እንደዚህ አይነት ጥንቃቄ ቢያደርጉ ላሉ መልካም በጣም እጅግ አድርጌ አመሰግናለሁ ዶክተር ሳምራዊት ጌታቸው ለነበረን ቆይታ ያው አዲስ ህመም ነው በተለይ በእንደዚህ አይነት አሁን የሰማናቸው ባሉ ህመሞች ላይም በብቃት ህክምናውን መስጠት የሚችሉ ሙያተኞች ስላሉን በጣም ደስ ይለናል አመሰግናለሁ እኔም አመሰግናለሁ ቀጣይ የሁድን በኢቢኤስ ዝግጅቶች ይቀጥላሉ በድጋሚ መልካም ጊዜ